የሀገር መከላከያ ሉዓላዊነት መገለጫ የኢትዮጵያ ህዝቦች ኩራት የብሔር ብሔረሰቦች ልጅ ከራስ በፊት ለህዝብና ለሀገር የቆመ ታማኝ ለሀገሩ በሀገሩ ሲመጡበት አራስ ነብር ክንደ ነበልባሉ ከሀገሩ አልፎ የሌሎችንም ሀገሮች ሰላም በማስከበር የሚታወቀው ለኢትዮጵያ የመከላከያ ሰራዊት ክብር ለመስጠትና ለማመስገን በተዘጋጀው በዚህ ታሪካዊ በዓል ላይ ለመታደም እንኳን ደህና መጣችሁ ማለት ወዳለሁ። የህዝብ ልጅ የሆነው ጀግናው የመከላከያ ሰራዊታችን ዛሬም እንደ ትላንቱ ሀገራችን ታሪካዊ ክብሯና በጀግንነት ዓለም ያላትን ተምሳሌትነት አስጠብቆ በድል እንድትዘልቅ ማድረግ ችሏል። ክብሩና ሞገሱ ህዝብ የሆነው የመከላከያ ሰራዊታችን በህልውናችን ላይ የመጣውን የሰላማችን ጸር የሆነ ጽንፈኛ ወንበዴና ከሃዲ ኃይል ባልጠበቀው መንገድ የተከፈተበትን ጥቃት ቀልብሶ ድል በመቀናጀት ጉዞውን አሁንም በከፍታ የቀጠለ ጀግና ሰራዊት ነው። በዚህ የጀግንነት ታሪክ ውስጥ ሴት የመከላከያ ሰራዊት አባላቶች የሰሩትን ድንቅ ተግባር እጆቻችንን በአፋችን ላይ ያስጫነና ስለ ሴቶች ጥንካሬና ብርታት ያለውን የተዛባ አስተሳሰብ የሻረ የጀግንነት ገድል በመሆኑ ኮርተንባቸዋል። አፈር ላይ ተኝቶ አፈር ልሶ ተራራውን ወጥቶ ወርዶ በፀሐይ ጠቁሮ አካሉን አጉድሎ ከዛም ሲያልፍ ሕይወቱን ገብሮ ስለኛ መኖር የሚሞትልንን የመከላከያ ሰራዊታችንን ለማክበርና ለማመስገን የሚያስችል በቂ ቃላት ባይኖረንም ደግመን ደጋግመን እናመሰግናችኋለን፣ እንወዳችኋለን፣ እናከብራችኋለን ማለት እንወዳለን። በተመሳሳይ የህወሓት ጁንታ ከሃዲ ቡድንን እኩይ ተግባር እና ተላላኪዎቹን በመፋለም እየተጋደሉ ያሉትን የክልሎች ሚሊሻና ልዩ ኃይልንም እናከብራቸዋለን፣ እናመሰግናቸዋለን። ይህንን ፍቅራችንን እና እንዲሁም ለመከላከያ ሰራዊታችን ያለንን ክብር መግለጽ ያስችለን ዘንድ የከተማችንን ነዋሪዎች አቀናይተን ዘርፈ ብዙ ንቅናቄዎችን ስንከውን ከርመናል። ሐሳብና ሞራል ድጋፍ ብለን ጥሪ ስናደርግ በስራ ቦታውና በመኖሪያ አካባቢው በመደራጀትና በጋራ በተናጠል እኔም ከመከላከያ ሰራዊት ጎን ነኝ በማለት በቻለው ሁሉ መልእክቱን አስተላልፏል። የከተማችን ነዋሪዎች ከዚህም አልፈው በመከላከያ ሰራዊታችን ላይ ተፈጸመውን አሳፋሪና አስነዋሪ ተግባር አውግዘዋል፣ ኮንነዋል፣ ረግመዋል። በታሪካችንም ዳግም እንዲህ አይነት አስነዋሪና የክህደት ተግባር እንዳይፈጸም ተደርጎ ምላሽ ሊሰጠው ይገባል ሲሉም አሳስበዋል። ፍቅራችንንና ያለንን ክብር ለመግለጽ ደምን ለግስ ስንል በየዕለቱ የጤና ባለሙያዎችን የመቀበል አቅም እስከሚፈትን ድረስ ደም ለግሷል። ቤዛና ክብራችን የሆነው በታላቁ የታሪክ ምዕራፋችን የምንዘክረው ለመከላከያ ሰራዊታችን ያለን ድጋፍ በዚህ ብቻ አያበቃም። አርሶ አደሩ ከጎዶሎ ሰንጋ፣ በግ፣ ፍየል፣ እህል አሽጎድጉዷል። ነጋዴው እና የፋይናንስ ተቋማት ገቢያቸውን ሳያሰሉ አበርክቷቸውን በስፋት ፈጽመዋል። የመንግስት ሰራተኛው በከተማችን ታሪክ ተሰምቶ በማይታወቅ ልክ ቅድሚያ ለሰራዊታችን ብሎ ደሞዙን ሰጥቷል። ወጣቶች፣ ሴቶችና አርቲስቶቻችን
አስተዋጽኦአቸውን በገንዘብ መተመን ከምንችለው በላይ ሆኖብናል። የጤና ዘርፍ አመራሮቻችንና ባለሙያዎቻችን አዲስ አበባ ተቀምጠን አስተዋጽኦ ማድረግ አይመጥነንም ብለው በሁለት ዙር ወደ ቦታው በመሄድ ለመከላከያ ሰራዊታችንና ለአጎራባች ክልል ልዩ ኃይልና ሚሊሻ ሙያዊ ድጋፍ እያደረጉ ይገኛሉ። በዚህ አግባብ ከከተማ እስከ ወረዳ ያለው አመራር ከህዝብ ጋራ እጅና ጓንት በመሆን በጋራ ስለሰራ በገንዘብ ሲሰላ 1 ቢሊዮን 553 ሚሊዮን 248760 ብር የሚሆን ድጋፍ መሰብሰብ ተችሏል። አሁንም በገንዘብ ሊተመን በማይችል ደረጃ በጥቅሉ የሁሉም ንግግር ሐሳብ ዝማሬ መከላከያ ሰራዊታችን እኔም ከመከላከያ ሰራዊት ጎን እቆማለሁ ማለት ሆኗል። በዚህ ድጋፍ የታየው አብሮነት ትብብር በመስጠት ብቻም የሚገለጽ አይደለም፣ በውዳሴ ብቻም ልንዘምረውና ልንነግረው የምንችል አይደለም። አዲስ አበባን እንደ ስሟ አበባ እናደርጋታለን ብለን ስንጥር የጁንታው ከሃዲ ቡድን የጥፋት ኃይሎችንም አሰልፎ አዲስ አበባ ጀምረን በአዲስ አበባ እንጨርሳለን በማለት መዲናችንን አንዱ የኩይ ተግባር መፈጸሚያ ስፍራ አድርጎ ሲሰራ የነበረውን ሴራ ከፌደራል ፖሊስ፣ የከተማችን ፖሊስ፣ ሌሎች የጸጥታና የመረጃ ኃይል ጋራ በመሆን ማክሸፍ የተቻለበት ድንቅ ስራም ተሰርቷል። መሐከለኛውን የሀገራችን አካባቢ ከጽንፈኞች በመከላከል ህግን በማስከበር ላይ ተሰማራው ሰራዊታችንን ትልቅ እገዛ መስጠት ስለሆነ የከተማችንን አስተማማኝ ሰላም በማረጋገጥ ለየት ተቀን ስትሰሩ የነበራችሁ የጸጥታ ኃይሎችና ነዋሪዎቻችን ታላቅ ምስጋና ይገባችኋል፣ እናመሰግናችኋለን። ይህንን ተግባር ከጀመርንበት ቀን አንስቶ ሰፊውን ህዝብ በማነቃቃት የሰራችሁ አመራሮችና ኮሚቴዎች ስራውን በጥንቃቄ በግልጸኝነትና ብዙሃንም በማሳተፍ ያከናወናችሁት ምሳሌነት ያለው ተግባር ምስጋና የሚገባው ነውና እናንተንም ላመሰግን ወዳለሁ። ኢትዮጵያውያን ችግር እና ተግዳሮት ሲገጥመን የምንበተን ሳይሆን የምንሰበሰብ፣ የምንደክም ሳይሆን የምንበረታ፣ ጠንካራና ጽኑዋን ህዝቦች መሆናችንን ዳግም ያሳየንበት ታሪካዊ ወቅት ሆኖ ተመዝግቧል። ውድ የከተማችን ነዋሪዎችና መላው የሀገራችን ህዝቦች፣ መተባበራችን ለጋራ ዓላማችን፣ መተጋገዛችን ለጋራ እድገታችንና ስኬታችን ቁልፍ ነውና የነገይቱን ኢትዮጵያ እውን ለማድረግ ትላንትን ለትምህርት፣ ዛሬን ለተግባር፣ ነገን ለትውልድ አመቺ ለማድረግ የተባበረ ጥረታችንን አጠናክረን መቀጠል ይጠበቅብናል። በመጨረሻም ውድ የከተማችን ነዋሪዎች የሆናችሁ በሀገር ውስጥና በውጪ የምትገኙ የትግራይ ተወላጆች ደግመን ደጋግመን ልናረጋግጥላችሁ የምንወደው ታሪክና እውነት በማይበጠስ ገመድ አስተሳስሮናልና ወንድምና እህቶቻችን ናችሁ፣ እንወዳችኋለን፣ አብረናችሁ ነው ያለነው የሚለውን ቃላችንን ሁል ጊዜ ልናጸድቅላችሁ ልናረጋግጥላችሁ እንወዳለን። እናንተ ከጁንታው ቡድን ጋር ህብረትም አንድነትም የላችሁም። እንደዚሁም በእኩይ ተግባራቸው በጣም ተጎድታችኋል፣ ተነግዶባችኋል። አሁን ግን ከዚህ ቡድን ነፃ ወጥታችኋልና ከመላው ኢትዮጵያ እህትና ወንድሞች ጋር ህብረትና አንድነታችሁን ልታጠናክሩ ይገባል።
የደረሰባችሁን ጉዳት ሁሉ ለማስተካከልና ለመደገፍ አብረናችሁ መሆናችንንም ለናረጋግጥላችሁ እንፈልጋለን። ቀጣይ ግዚያችን ሁላችንም ተባብረን በአንድነት ኢትዮጵያን የምናበለጽግበት ግዜ እንዲሆንልን ምኞቴም መግለጽ ወዳለሁ። እጥፍ ድርብ ክብር ለመከላከያ ሰራዊታችን። ፈጣሪ ኢትዮጵያና ህዝቦቿን ይጠብቅ ይባርክ። አመሰግናለሁ።